ومن أحسن قولا ممن دعا إلى الله وعمل صالحا وقال إنني من المسلمين. يا معنى دعاء سلك بسم الله الرحمن الرحيم الحمد لله رب العالمين والصلاة والسلام على رسول الله صلى الله عليه وسلم ودنا يتكبراتشو يا مالدا سنك يوتيوب شانل تكتاتايوچ هتوچ وندموچي انديت ناچو بيارلاچو بت الله سلاماچو نيابزلاچو ياو انغدي تنش مكزاقز يتايي نو لايك شير كومنت انذيه نغروچ يقرو نو مدام قزقازا هوناچوال نغركن ياو عند نغر ندمد سراوچ انديه سيقربو وندموچ هتوچ يلفوبت سرا داي بيانس انكون منادامت سوچ بيوبرو معناتنو ميكتاتلو سو بزو هونو نغركن كتكتاتلو سوچ وست በጉዳዩ ላይ ኮመንት የሚሰጡም እንዲሁም ደግሞ ላይክ የሚያደርጉ ሰዎች አናሳ ከሆኑ ሰራዎች በዚህ መልኩ አይቀጥሉም። መደካከም መረሳሳት ይመጣል ማለት ነው። ሰው ይሰለቻል። መልካም ነገር ሲሰራልን የመጣውን ነገር ጥሩም ነው መጥፎም ነው ብሎ ኮመንት ሐሳብ መስጠት በራሱ ትልቅ ነገር ነው። ለዚያ ሰው አዲስ ሐሳብ አዲስ ስራ ይዞ እንዲመጣ ምክንያቶች ይሆኑታል የሚታዩት ነገሮች ማለት ነው። ነገር ግን ያው ከስካሲያችን አሁን ትንሽ ያው ቀዝቀዝ ያለ ይመስላል። ባካችሁ ተሳትፎ አድርጉ፣ ለሌሎች ለወንደሞች ለእህቶችም ሼር አድርጉ። ይህንን ፕሮግራም መንግዚም የማለዳ ሰንቀን መታዳምጡ እህቶች ወንደሞች እዚህ ፔጅ ላይ ቤተሰብስ ቆናችሁ ድረስ ፕሮግራሙን በአንድ ነገር አስለምዱ። መንግዚም ፕሮግራሙን ስትጀምሩ በላይክ ጀምሩት፣ ላይክ በመጫን ማለት ነው። ከዚያ በኋላ ደግሞ የቀረበውን ስራ ካዳመጣችሁ በኋላ ደግሞ ሐሳባችሁን በኮሜንት ስር ማስቀመጥን አትርሱ። አሁን ወደ ዛሬው ፕሮግራማችን በቀጥታ እንተላለፋለን። ለውጥ ክፍል 3 የለእነናና ክብር ባለቤት ሆነው አላህ ስም ጀምረው በሚወዷቸው የሰው ዘር ሁሉ ፈርጥ በሆኑት ነብይ ላይ ሰላምታን አስከትለው ንግግራቸውን አማሹ። የረሱል ሰለላሁ ዐለይሂ ወሰለም ስም ላይ ሲደርሱ አይናቸው እንባ ሲያቀር ታየን። አንገታቸውን አቀርቅረው ቆዘሙ። ቀና ሲሉ ግድቡን ጥሶ ጉንጫቸው ላይ ጎረፈ። ስቅስቅ ብለው አለቀሱ። ለረሱል ሰለላሁ ዐለይሂ ወሰለም ያላቸው ጥልቅ ፍቅር የእኛንም ፍቅር ከተኛበት ቀሰቀሰው። የኡስታዝ እንባ መፍሰሱን ቀጥሏል። እንባቸው እንዲህ መብዛቱ ከልባቸው ንጽህና ለረሱል ሰለላሁ ዐለይሂ ወሰለም ካላቸው ፍቅርና ከደግነታቸው ተዛምዶ ታየ። በከፍተኛ ስሜት ተውጦ ልጆቼ የሰው ዘር በሙሉ የረሱል ሰለላሁ ዐለይሂ ወሰለም አይነት ስብእና በታሪኩ በማሳለፉ ሊኮራ ይገባው። ከዚህ በተቃራኒ የርሳቸውን ክብር የሚነካ ተግባር መፈጸሙስ የርኩሰቱን ግዝፈትና የክፋቱን ጫና ያሳየምን አሉ። እኛ ከመምጣታችን ቀደም ብሎ በአልጀዚራ የቴሌቪዥን ጣቢያ በዚያ ሰሞን የተከሰተውን ክስተት ይከታተሉ እንደነበር አወቁ። ኡስታዙ የሚናገሩት ሐሳብን በነጻ በመግለጽ መብት ሽፋን የታላቁን ነብይ ክብር የሚነካ ተግባር ስለፈጸሙ ግለሰቦች ነበር። ግን ለረሱሉ ክብር መነካት በዋነኝነት ተጠያቂው ማን ነው ሲሉ ጥያቄያቸውን ሰነዘሩ። ንግግራቸው ስሜት የሚነካ ነበር። በጸጥታ ማድመጣችን መርጠናል። ለዚህ ሁሉ በረሱል ሰለላሁ ዐለይሂ ወሰለም ላይ ለተፈጸመ በደል ዋነኛ ተጠያቂዎቹ እኛው
ሙስሊሞቹ ነን አሉ ጫን ባለ ድምጸት። ቀጠሉና እኛ በትክክል ረሱልን ሰለላሁ ዐለይሂ ወሰለም ብንከተል ዛሬ የርሳቸውን ክብር የሚዳፈር አንድም ሰው አይኖርም ነበር። መንገዳቸውን ብንመራ የስልጣኔ ጭራ ሆነን በሌሎች አንናቀም ነበር። ዳሩ ግን የርሳቸውን አርአያነት ችላ ብለን ስሜታችንን መከተላችን የወረደ ስብዕና እንዲኖረን አድርጎናል። ከእውቀት ማደርቀን በስንፍና ባህር መዋጣችን የኋላ ቀርነት ምሳሌ ለመሆን ዳርጎናል። ፍትህን እናሰፍን ዘንድ የህይወት ተልእኮ የተሰጠን ህዝቦች ፍትሃዊነትን ዘንግተን ሰብአዊ ክብራችን ተዋርዷል። በአንድ ወቅት ሌሎች አርአያ ያደርጉን የነበረን ህዝቦች ዛሬ የሌሎቹን ጎጂ ባህል በማሳደድ ተጠምደናል። ለእንስሳ አርድ ተጨንቀው ቢላዋን በአግባቡ እንድንይዝ ያዘዙ የእዝነት ነቢይ ተከታዮች እርስ በእርስ ሰይፍ ተማዘናል። ለተጠማ ውሻ ውሃ ያጠጣች ኃጢአተኛ ሴት ጀነት እንደገባች የሚያስተምር ዲን ባልተቤቶች የሚሊዮኖች በረሃብ መሞት አይሰማንም። ለአንድነት ከፍተኛ ዋጋ የሰጠና መለያየትን በእጅጉ ያወገዘ መመሪያ የተቸረን ህዝቦች በጥቃቅን የሐሳብ ልዩነቶች ተቧድነን እንፋለማለን። ታዲያ ሌሎች የነቢያችንን ክብር እንዲነኩ አስተዋጽኦ አላደረግንም ትላላችሁን? ሲሉ ንግግራቸውን አሳረጉ። መስማማታችን አንገታችንን በመነቅነቅ አረጋግጥንላቸው። ኡስታዛችን እውነት ብለዋል። በእርግጥም የረሱልን ሰለላሁ ዐለይሂ ወሰለም የምናደሰው የእኛኑ ሕይወት በማደስ እንደሆነ በጽኑ ተገነዘብኩ። ረሱልን ሰለላሁ ዐለይሂ ወሰለም የማስተዋወቅ ኃላፊነቱስ የኛው አይደል? እነኛ የላቀ ክብራቸውን የተዳፈሩ ግለሰቦች እኮ ረሱልን ሰለላሁ ዐለይሂ ወሰለም ቢያውቋቸው ኖሮ ምናልባትም ከኛ የበለጠ ይወዷቸው ያደንቋቸውና ይከተሏቸው ይሆናል የሚል ሐሳብ ወደ አእምሮ የመጣ የሰው ዘር ኩራት ለሆኑት ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ፍቅራቸውን የገለጹ የሥነ ጥበብ ሰዎች የተሸለሙበት የዱባይ ጃኢዘቱል ሙሐባህ ላይ ከተመረጡት ሥራዎች አንዱ የሆነውን ቢያውቁት ኖሮ ያፈቅሩት ነበር የተሰኘውን የጥበብ ሥራ ታወሰኝና ጭንቅላቴ ላይና ታች ወጠወስኩ። የረሱልን መንገድ በመከተል በተጨባጩ ዓለም ያለውን ሁኔታ ለመቀየር ወሰንኩ። ጓደኛዬ አማርጋ በዓይናችን ተግባባል። የኔው አይነት ሐሳብ አእምሮን እንደተቆጣጠረው ከሁኔታው ተረዳሁ። ይቀልቀላል።